አማራ በአዲስ አበባና ኦሮሚያ ልዩ ዞን የተለያዩ አካባቢዎች በህገወጥ መንገድ የተከማቸ በርካታ ብረታ ብረት በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ኮሚሽን ሰሞኑን እንዳስታወቀው በ17 ቦታዎች በብዙ ሺህ ቶን የሚገመት ብረታ ብረት በህብረተሰቡ ጥቆማ መያዝ መቻሉን ገልጿል። በሌላ በኩልም ይህንን በጥቆማ የተያዘ የፌሮ ብረት ክምችት ሀሰተኛ ማስረጃ በማቅረብና ጉቦ በመስጠት ለማስለቀቅ የሞከሩ ተጠርጣሪዎችን መያዙን የኢትዮጵያ ፌዴራል ፖሊስ ገልጿል። ፀሐይ ዳምጠው ተከታዩን ዘገባ ታስደምጠናለች። የተከማቸው ብረት የተያዘው በአዲስ አበባ ከተማ በተለምዶ ቡልቡላ፣ ተክለ ሃይማኖትና ሰሜን ማዘጋጃ ተብሎ በሚጠሩ አካባቢዎች እንደዚሁም በሌሎች ቦታዎች በኦሮሚያ ክልል ደግሞ በኦሮሚያ ልዩ ዞን ፍንፍኔ ዙሪያ ሰበታ፣ ወለቴና ዱከም ከተሞች መሆኑን ነው የፌዴራል ፖሊስ ያስታወቀው። የተያዙ ብረታ ብረት በብዙ ቢሊየን ብር የሚገመት መሆኑንም አመልክተዋል። አቶ ጄላን አብዲ የኮሚሽኑ ቃል አቀባይ አብራርተዋል። እንግዲህ እነዚህ ብረቶች ፌሮ አለ፣ ላሜራ አለ፣ የተለያዩ አይነት ብረቶች ናቸው ያሉት። በጣም ትላልቅ ፌሮዎች የድልድይ መስሪያ ሁሉ የሚያገለግሉ ብረቶች አሉ። በርካታ ነው አይነታቸውን። እንግዲህ በባለሙያ ነው መተንተን ያለበት እና ከውጭ በተለይም ያለ ቀረጥ ለህዝብ መሰረት ልማቶችን ለመስራት ተብሎ በተለይም ከትግራይ አካባቢ በርካታ የግንባታ ጥያቄዎችን አቅርቦ በጉምሩክ በኩል እነዚህም ብረቶች ያለ ቀረጥ እንዲያስገቡ ተደርጎ በዛ ሁኔታ እንደገባ ነው ፖሊስ አሁን የደረሰበት ማለት ነው። ፖሊስ ከህዝቡ የደረሱ ጥቆማዎችን መሰረት በማድረግ ከኦሮሚያ ፖሊስ ኮሚሽን እና ከሌሎች የጸጥታ አካላት ጋር በመቀናጀት ሰሞኑን ባደረገው ኦፕሬሽን ብረታ ብረቶቹን በቁጥጥር ስር ማዋሉን አቶ ጄላን ገልጸው በዚህ ህገወጥ ድርጊት ላይ የተሰማሩ ተጠርጣሪዎችንም በመያዝ የምርመራ ስራውን እየሰራ እንደሚገኝ አመልክተዋል። ባለቤቶቹ ይታወቃሉ፣ ተይዘዋልም፣ በቁጥጥር ስር ውለው ጉዳያቸው እየተጣራ ነው። እነዚህ ሰዎች ከአሸባሪው ህወሓት ቡድን ጋር አባል የሆኑን ተደርሶበታል። ብረት ብቻ አይደለም የተያዘው፣ ቤታቸውም ሲፈተሽ ከ1.2 ሚሊየን ብር በላይ ቤታቸው ውስጥ ተገኝተዋል። ይሄም ያለ አግባብ በዚህ ባንክ ባወጣው ህግ መሰረት ይህንን የሚያክል ብር ቤት ማስቀመጥ አይቻልም። ይሄም አንድ ሌላ ወንጀል ነው፣ የተደረሰበት ጉዳይ ነው ማለት ነው። በምርመራው በዚህ የወንጀል ድርጊት ስሙ ከተጠቀሰው ህወሓት ወገን እስካሁን በጉዳዩ ላይ የተሰማ አስተያየት የለም። ሂደቱ ገና ጅምር በመሆኑም የተጠርጣሪዎቹን ጠበቆች ሀሳብ ማካተት አልተቻለም። የፌዴራል ፖሊስ ኮሚሽን ቃል አቀባይ አቶ ጄላን አብዲ ግን የወንጀል ድርጊቱ ሰፊና ከፍተኛ መጠን ባለው ገንዘብ የሚገመት ክምችት ጋር የተያያዘ መሆኑን አመልክተዋል። በአዲስ አበባና በኦሮሚያ ክልል የሃይማኖት ተቋማትን ጨምሮ በ17 መጋዘኖችና በተለያዩ ስፍራዎች ተደብቆ የነበሩ በብዙ ቢሊዮን ብር የሚገመት የብረታ ብረት ክምችት ነው የተገኘው ብለዋል። ገና አልተተመነም፣ ግን እኛ ባየነው እና ባለሙያዎቹ በሚነግሩን ከአንድ ቦታ ብቻ ያየነው ከ500 እና እስከ 1000 መኪና በላይ ሊያነሳ የማይችል ቦታ ነው። አንድ በተለይ አንድ ቦታ ላይ ያገኘ ነው ወለቴ የሚባል አካባቢ የተገኘው፣ ወርቁ ሰፈር አካባቢ የተገኘው፣ እንደገና ደግሞ ቦሌ ቡልቡላ መስጊድ ውስጥም የተገኘው በርካታ መኪኖች እንኳን ሊያነሱት የሚችሉ እዚህ ፒያሳ አካባቢም አንድ የተገኘ ያለ ወደ ሰሜን ሆቴል በላይ ከ17 በላይ ቦታዎች እና መጋዘኖች ውስጥ ነው። እንግዲህ ይሄ ሰፊ ቦታ ወስዶ በሄክታር ቦታውም ሲታይ ህገወጥ ቦታ ነው። እነዚህ በ5 ሄክታር ከ7 ሄክታር አካባቢ ቢደርሱ ቦታዎች ላይ ያረፈ ብረት ትልቅ ብረት ነው። መጠኑን ይሄ ነው ብሎ ለመግለጽ ራሱ አስቸጋሪ ነው። በሌላ በኩል በቦሌ ክፍለ ከተማ ቡልቡላ አካባቢ ተከማችቶ የነበረው ፌሮ ብረት በሀሰተኛ መረጃ ለማስለቀቅ የሞከሩ ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን በማህበራዊ ትስስር ገጹ ገልጸዋል። ኮሚሽኑ እንዳስታወቀው ጉዳዩ ባለፈው ሳምንት በቦሌ ክፍለ ከተማ ቡልቡላ መስጂድ ቅጥር ግቢ ውስጥ በህገ ወጥ መንገድ ተከማችቶ በፖሊስ ቁጥጥር ስር የዋለውን እና በምርመራ ሂደት ላይ ያለውን በብዙ ቢሊየን ብር የሚገመት የፌሮ ብረት ይመለከታል። ኮሚሽኑ እንደጠቀሰው ተጠርጣሪዎቹ ህጋዊነቱ ስለተረጋገጠ በቦታው የሚገኝ የፖሊስ ጥበቃ ተነስቶላቸው ወደ ፈለጉበት ማንቀሳቀስ እንዲችሉ ፈቅደናል የሚል ደብዳቤ ከብሔራዊ መረጃና ደህንነት አገልግሎት የተጻፈ በማስመሰል ሀሰተኛ ደብዳቤ አዘጋጅቶ በመያዝና ጉቦ ለመስጠት የሚውል ገንዘብም ባንክ በማስገባት እንደዚሁም በቼክ አዘጋጅቶ ብረቱን በአምስት ተሽከርካሪ ጭነው ሊወጡ ሞክረዋል። ሆኖም በኢትዮጵያ ፌዴራል ፖሊስ፣ በአዲስ አበባ ፖሊስ እና በፋይናንስ ኢንተሊጀንስ ጠንካራ ክትትል በወንጀሉ የተሳተፉት ግለሰቦች በቁጥጥር ስር ውለዋል ብለዋል የፌዴራል ፖሊስ መግለጫ።
እንደ ፌደራል ፖሊስ መግለጫ በቁጥጥር ስር የዋሉት አቶ ደምበላሽ አድማስ ታምር፣ አቶ እምሩ ከበደ ሀጎስ ወይም ሀብቶም፣ ወይዘሮ ዳግማዊት መስፍን የተባሉ ተጠርጣሪዎች ናቸው። ባለፈው ሳምንት የተያዘው ብረት ባለቤት ነኝ ከሚለው አቶ ከልካይ ከመባልና አሜሪካን ሀገር ነዋሪ ከሆነው ግለሰብ ጋር ሶስቱ ግለሰቦች የጥቅም ትስስር መፍጠራቸውን በማስረጃነት መያዙንም ፖሊስ አስታውቋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ። አዲስ አበባ እንደሚገቡ የሚጠበቁት የዩኤስአይዲ አስተዳዳሪ ሳማንታ ፓወር በትግራይ ክልል ረሃብን ለመከላከል የተሟላና ያልተገደበ ሰብአዊ ተደራሽነት እንዲፈቀድ በኢትዮጵያ መንግስት ላይ ግፊት ማድረግ የጉዟቸው ዓላማ እንደሆነ አስቀድመው ገልጸዋል። ይሁንና የሚያደርጉት ግፊት ስለሚያካትታቸው ነጥቦች እስካሁን የተባለ ነገር የለም። የኢትዮጵያ ባለስልጣናት ግን በትዊተር ገጻቸው ባሰፈሩት ጽሁፍ ስለ ሳማንታ ፓወር ጉብኝት ባይገልጹም በሱዳን በኩል የሰብአዊ ድጋፍ መተላለፊያ መስመር እንዲከፈት የሚደረግ ያሉትን ጫና በጽኑ ተቃውመዋል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ጫናውን ግልጽ የሆነ የተንኮል ወጥመድ ነው ሲሉ ገልጸዋል። በሌላ በኩል የትግራይ መከላከያ ኃይል በማለት የሚጠራው ኃይል መሪ እንደሆኑ የሚነገርላቸው ጄኔራል ጻድቃን ገብረ ተንሳይ በአማራና በአፋር ክልሎች በኩል ጥቃት የከፈቱት ትግራይ የተዘጉባትን በሮች ለመክፈትና የትግራይ መንግስት ብለው በገለጹት አካል የተቀመጡ ቅድመ ሁኔታዎችን የኢትዮጵያ መንግስት እንዲቀበል ጫና ለማሳደር መሆኑን ገልጸዋል። ኬኔዲ አባተ በዚህ ላይ ዘገባ አለው። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት USAID አስተዳዳሪ ሳማንታ ፓወር ነገ ሐምሌ 27 ለስራ ጉብኝት አዲስ አበባ እንደሚገቡ ይጠበቃል። ሳማንታ ፓወር ኢትዮጵያን የሚጎበኙበት ዋናው ምክንያት በትግራይ ክልል ረሃብን ለመከላከል የተሟላና ያልተገደበ ሰብአዊ ተደራሽነት እንዲፈቀድ በኢትዮጵያ መንግስት ላይ ግፊት ለማድረግ እንደሆነ እርሳቸው የሚመሩት ተቋም ከቀናት በፊት ባወጣው መግለጫ አስታውቋል። ካለፈው ቅዳሜ ጀምሮ በሱዳን ጉብኝት በማድረግ ላይ የሚገኙት ፓወር ወደ ኢትዮጵያ ከመግባታቸው በፊት ታዲያ የተለያዩ የኢትዮጵያ መንግስት ተቋማትና ባለስልጣናት በማህበራዊ ድረገጾቻቸው በቀጥታም ይሁን በተዘዋዋሪ ከእርሳቸው ጉብኝት ጋር ሊያያዙና የመንግስትን አቋም ሊያንጸባርቁ የሚችሉ መልእክቶችን በማስተላለፍ ላይ ናቸው። የዩኤስኤአይዲ መግለጫ ያልተገደበ ተደራሽነትን ለማረጋገጥ በመንግስት ላይ የሚደረገው ግፊት ስለሚያካትታቸው ነጥቦች ያለው ነገር ባይኖርም የኢትዮጵያ ውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ሐምሌ 24 በትዊተር አድራሻቸው ላይ ባሰፈሩት ጽሑፍ ኢትዮጵያን ከሱዳን ጋር በሚያዋስናት በምዕራብ የሀገሪቱ ክፍል የሚገኘው መስመር እንዲከፈት ጫናዎች መኖራቸውን ጠቁመዋል። አምባሳደር ሬድዋን ስለ ሳማንታ ፓወር ጉብኝት ያሉት ነገር ባይኖርም በምዕራብ በኩል መተላለፊያ መስመር እንዲከፈት የሚደረገውን ጫና ግልጽ የሆነ የተንኮል ወጥመድ ሲሉ ነው የገለጹት። በደቡብና በምስራቅ በኩል ለሰብአዊ ድጋፍ መተላለፊያ መስመሮች ክፍት መሆናቸውንም የጠቆሙት አምባሳደር ሬድዋን ጂኦፖለቲካዊ ፍላጎቶች፣ ግጭት፣ የሰብአዊ እርዳታ ጉዳይ፣ የተሸሸጉ የጦር መሳሪያዎች ፍሰትና የተቀናጀ ዓለም አቀፍ ግፊት ግጭቱን እያባባሱ ነው ብለዋል። ከአምባሳደር ሬድዋን ሐሳብ ጋር ተመሳሳይነት ያለው ጽሑፍ ትናንት በትዊተር አድራሻቸው ያሰፈሩት የሰራተኛና ማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬም እንዲሁ በሱዳን በኩል መስመር እንዲከፈት የሚደረግ ያሉትን ጫና አውግዘዋል። ሚኒስትሯ በአማራና በአፋር ክልሎች በኩል ወደ ትግራይ ክልል መድረስ መፈቀዱን አስታውሰው በሱዳን በኩል ለሰብአዊ አገልግሎት በሚል መተላለፊያ መስመር ወይም ኮሪደር እንዲከፈት ማስገደድ የኢትዮጵያን ሰላምና ደህንነት ማደፍረስ ነው ሲሉ ገልጸዋል። ኢትዮጵያና ሱዳን ከድንበርና ከህዳሴ ግድብ ጉዳዮች ጋር በተያያዘ በግጭት ውስጥ ያሉ አገራት መሆናቸው የሚታወቅ ነው። የውጭ ጉዳይ ሚኒስቴር ደግሞ ዘስታር የተሰኘ በኬንያ የሚገኝ የዜና ድረገጽ ከፓወር የኢትዮጵያ ጉብኝት ጋር በተያያዘ ያሰፈረውን ጽሑፍ በድረገጹ አጋርቷል። ዘስታር ወሰን መላኩ የተባሉ ኢትዮጵያዊ የፖለቲካ ተንታኝ እንደ ጻፉ ጠቅሶ በድረገጹ ያሰፈረው ጽሑፍ የፓወር ጉብኝት ረሃብን መከላከል ላይ ያተኮረ መሆኑን በማድነቅ ይህ ጉዳይ የኢትዮጵያ መንግስትም አጀንዳ መሆኑን ይጠቅሳል። ነገር ግን በትግራይ የተሟላና ያልተገደበ ሰብአዊ ተደራሽነት እንዲኖር የኢትዮጵያን መንግስት ከመጫን ባለፈ ፓወር መሬት ላይ ያለውን ሁኔታ በተሻለ መልኩ እንዲረዱ ይመክራል። ከሰብአዊ ተደራሽነት ጋር በተያያዘ የሚነሱ ክፍተቶች የግድ ከኢትዮጵያ መንግስት ጋር ብቻ መያያዝ እንደሌለባቸውም ያነሳው ይህ ጽሑፍ በትግራይ ሰብአዊ ተደራሽነት ፈታኝ እንዲሆን ያደረገው ዋነኛ ምክንያት
ህወሓት የከፈተው ውጊያ ስለመሆኑን የሚገልጸው። እናም የሳማንታ ፓወር በኢትዮጵያ መንግስት ላይ ብቻ ትኩረት ማድረግ ለችግሩ መፈጠር የህወሓትን ሚና አለመረዳታቸውን ያሳያል ይላል ጽሑፉ። በሌላ በኩል ራሱን የትግራይ መከላከያ በማለት የሚጠራው ኃይል መሪ እንደሆኑ የሚነገርላቸው ጀነራል ጻድቃን ገብረተንሳይ በአማራና በአፋር ክልሎች በኩል ጥቃት የከፈቱት በኢትዮጵያ መንግስት ላይ ጫና በማሳደር ሁለት ፍላጎቶቻቸውን ለማሳካት መሆኑን ለቢቢሲ ዓለም አቀፍ አገልግሎት ተናግረዋል። ከነዚህም አንዱ ትግራይ የተዘጉባትን በሮች መክፈት፣ ሁለተኛው ደግሞ የተኩስ አቁም ለማድረግ የትግራይ መንግስት ብለው በገለጹት አካል የተቀመጡ ቅድመ ሁኔታዎችን የኢትዮጵያ መንግስት እንዲቀበል ጫና ለማሳደር እንደሆነ ነው የተገለጸው። የኢትዮጵያ መንግስት በሀገር ክህደት ወንጀል ከከሰሳቸው ግለሰቦች አንዱ የሆኑት ጀነራል ጻድቃን በአሁን ወቅት የሰብአዊ ድጋፍ ወደ ትግራይ እየደረሰ እንዳልሆነም ነው የገለጹት። ወደ ክልሉ ድጋፍ እንዲደርስ አሁን ስልጣን ላይ ካለው የአዲስ አበባ መንግስት ጋር ስምምነት መደረስ አለበት፣ አሊያም የክልሉን መዘጋት በመስበር እርዳታ ወደ ትግራይ እንዲመጣ ማድረግ አለብን ስለማለታቸውም ቢቢሲ በዘገባው አካቷል። የኢትዮጵያ መንግስት በበኩሉ የእርዳታ መስመሮች ለመዘጋታቸው የተናጠል ተኩስ አቁም እርምጃውን ባለመቀበል በአማራና በአፋር ክልሎች ውጊያ ከፍቷል ያለውን ህወሓትን ነው ተጠያቂ ያደረገው። ሆኖም ካለፈው ረቡዕ ጀምሮ የሰብአዊ እርዳታ የጫኑ የጭነት መኪኖች ከአፋር ክልል ወደ ትግራይ ጉዞ መጀመራቸውን አምባሳደር ሬድዋን ከተመድ የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ ጋር በተወያዩበት ወቅት መግለጻቸው ይታወሳል። ያም ሆነ ይህ ዩኤስአይዲ ከሶስት ቀናት በፊት ባወጣው መግለጫ በመቶ ሺዎች የሚቆጠሩ ሰዎችን ህይወት አደጋ ላይ የሚጥል ረሃብ በትግራይ ሊከሰት እንደሚችል እምነቱን ገልጿል። ሰብአዊ ተደራሽነት በሰፊው ካልተሻሻለና የግጭቱ ተሳታፊዎች የፖለቲካ መፍትሄ ካልተከተሉ ቀድሞውንም አስከፊ የነበረው ሁኔታ የባሰ ይሆናል ሲልም ነው የጠቆመው። ተቋሙ በመግለጫው ዩናይትድ ስቴትስ በኢትዮጵያ የትግራይ ክልል ላለው የሰብአዊ ፍላጎት የሚውል ከ149 ሚሊዮን ዶላር በላይ ተጨማሪ የሰብአዊ እርዳታ በመስጠት ላይ መሆኗንም አንስቷል። ዩናይትድ ስቴትስ ግጭቱ ከተጀመረበት ጊዜ አንስቶ ወደ 637 ሚሊዮን ዶላር የሚጠጋ የሰብአዊ ድጋፍ ለትግራይ ክልል ማድረጓም ነው በመግለጫው የተጠቀሰው። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ገዳማይቱ ወይም ገር በኢሴ ከተማ በነዋሪዎች ላይ እየደረሰ ያለው የህይወት መጥፋት፣ ንፍረት፣ መውደምና መፈናቀል እንደሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። አዲስ ቸኮል ዝርዝር አለው። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት መጨረሻ ባወጣው መግለጫ የአፋርና ሶማሌ ክልሎች ከሚወዛገቡባቸው ሶስት ቀበሌዎች አንዷ በሆነችው ገዳማይት ወይም ገርበኢሴ ከተማ በነዋሪዎች ላይ እየደረሰ ነው ያለው የህይወት መጥፋት፣ ንብረት መውደምና መፈናቀል እንደሚያሳስበው ገልጿል። ኮሚሽኑ በመግለጫው በግጭቱ ምክንያት የሞቱትና ጉዳት የደረሰባቸውን ሰዎች ቁጥር እንዲሁም የደረሰባቸውን የንብረት ውድመት መጠን ላይ ያለው መረጃ ውስን እንደሆነ ገልጾ ለዚህም የጸጥታው ሁኔታ ወደ ነበረበት ባለመመለሱ እንደሆነ አስታውቋል። ጥቃት የደረሰባቸውና የተፈናቀሉ ሰዎችን በስፍራው ተገኝተው የጎበኙት የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ መሐመድ ሮብሌ ለአሜሪካ ድምጽ በሰጡት ቃል የገዳማይት ወይም ገርበኢሴ ከተማ በአሁኑ ሰዓት በአፋር ክልል ልዩ ኃይሎች ስር እንደሆነ ገልጸው የተፈናቀሉ ነዋሪዎችም 3000 አባወራዎች እንደሚሆኑ ተናግረዋል። ገርበኢሴ ከተማዋ በአፋር እጅ ነው ያለችው፣ በአፋር ልዩ ኃይል እጅ ነው ያለችው። ነዋሪዎቹ የሞቱ የተሰደዱ እና ቆስለው ሐኪም ቤት ተወሰዱ ናቸው። አንድ ነዋሪ የለም። አሁን ነዋሪዎቹ የት ነው የሚገኙት? እዛ ነዋሪዎች አሁን ያሉት ኑሊ የምትባል ከተማ፣ ሌላ አንድ ሀርዲን የምትባል ከተማ አለች፣ ቢኬም የተወሰኑ አሉ፣ አረር አሉ፣ ድሬዳዋም የተወሰኑ ገብተዋል። ምን ያህል ይሆናሉ የተፈናቀሉት? በጣም ብዙ ናቸው። ወደ 3000 አባወራ ናቸው። ከአካባቢው ተፈናቅለው ወደ ሙሊ ከተማና ወደ ሌሎች ቀበሌዎች የተጠለሉ ሰዎች የሰብአዊ ድጋፍ በአፋጣኝ እንዲቀርብና አቅርቦቱ እንዳይስተጓጉል ጥበቃ እንዲደረግ ጥሪ ያቀረበው የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢው በተደጋጋሚ የሚያገረሸውን ግጭት ለመፍታት በፌዴራል መንግስት እንዲሁም በአፋርና ሶማሌ ክልሎች ተገቢ ትኩረት ሊሰጠው ይገባል ብለዋል። የሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊው አቶ መሐመድ ሮብልም የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ የሚያጠናክር ሀሳብ ነው ያላቸው። በሲቲ ዞን የተለያዩ ወረዳዎችና በድሬዳዋ ጭምር ከሚገኙ የገርበኢሴ ተፈናቃዮች መካከል በተለይ በሙሊና ሀርዲን ቀበሌዎች ለሚገኙ ተፈናቃዮች የሶማሌ ክልልና የክልሉ ነዋሪዎች ልዩ ልዩ ድጋፍ እያደረጉ መሆናቸውን ገልጸው የፌዴራል መንግስትም ለተፈናቃዮች ድጋፍ መስጠት እንዲጀምር ጥሪ አቅርበዋል። ፌዴራል መንግስት ለህብረተሰቡ ድጋፍ ማድረግ ከቻለ ድጋፍ ቢያደርግ በጣም ጥሩ ነው። ህብረተሰቡ በጣም ተጎድተዋል። እነሱ በጣም ቅርብ የሆኑ ልጆቻቸውን፣ ህጻናት፣ ሴቶች አጥተዋል። በጣም ተጎድተዋል እና ሞራሊም ፊዚካሊም በጣም ተጎድተዋል እና
የሚችሉት እርዳታ ወደዛ አካባቢ ያደርሱ። ወደ ሙሌ ሀርዲን የምትባለው ከተማ እዛ የተሰበሰበው ህብረተሰብ በጣም ብዙ ስለሆነ ሐምሌ 17 ቀን በገርቤሴ ወምገዳማይቱ ከተማ የተፈጸመውን ጥቃት ተከትሎ ለተቃውሞ የወጡ የሲቲ ዞን ነዋሪዎች ከድሬዳዋ ወደ ጅቡቲ የሚወስደው መንገድና የኢትዮ ጅቡቲ ምድር ባቡር መስመርን ዘግተው የነበረ ሲሆን ሁለቱ መስመሮች ግን ባለፈው አርብ መከፈታቸው ተዘግቦ ነበር። ይህን ተከትሎ የሀገር አቋራጭና ሌሎች አጭር ርቀት ተሽከርካሪዎች ከድሬዳዋ ጅቡቲ እንቅስቃሴ መጀመራቸው የተገለጸ ሲሆን የባቡር መስመሩ ግን መከፈቱና የጎደለው ነገር እንደሌለ በቻይናውያን ኢንጂነሮች ባለፈው ሳምንት ምልከታ የተደረገበት ቢሆንም ድርጅቱ ግን በራሱ ምክንያት እስካሁን ድረስ ጉዞ እንዳልጀመረ የሲቲዞን ምክትል አስተዳዳሪው አቶ አብዲ መሐመድ ለአሜሪካ ድምጽ ገልጸዋል። የአፋርና ሶማሌ ክልሎች በይገባኛል ወደ ተደጋጋሚ ግጭት በገቡባቸው ሶስት ቀበሌዎች ላይ ዘላቂ ሰላም የሚገኝበት መንገድ በተመለከተ ቃላቸውን የሰጡት የሶማሌ ክልል ምክትል ኮሚኒኬሽን ቢሮ ኃላፊ አቶ መሐመድ ሮብሌ ክልላቸው በአሁኑ ሰዓት ተፈናቃዮች ማረጋጋት ላይ ትኩረት ማድረጉን ገልጸው የአፋር ክልል ግን ለሰላም ዝግጁ አይደለም ሲሉ ይከሳሉ። በጉዳዩ ላይ የአፋር ክልል ምላሽ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። የኢትዮጵያ መንግስት የአንድ ወገን የተኩስ ማቆሙን ይፋ ካደረገ በኋላ የትግራይ ክልልን በማስተዳደር ላይ የሚገኘውና ራሱን የትግራይ ክልል መንግስት በሚል የሚጠራው የኢትዮጵያ መንግስት ደግሞ አሸባሪ እያለ የሚጠራው ህወሓት ቀጥሎታል በተባለው ውጊያ ከ200,000 በላይ የአማራ ክልል ነዋሪዎች መፈናቀላቸውን የክልሉ መንግስት አስታወቀ። የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ በክልሉ በግጭትና በተፈጥሮ አደጋዎች ምክንያት የተፈናቀሉ ወደ 500,000 ሰዎች የአስቸኳይ ጊዜ ምግብ እርዳታ እንደሚያስፈልጋቸው ለአሜሪካ ድምጽ ተናግረዋል። ችግሩ በተደጋጋሚ ቢገለጽም ዓለም አቀፉ ማህበረሰብ ምንም አይነት ምላሽ አለመስጠቱ እንዳሳዘናቸውም ቃል አቀባዩ ጨምረው ተናግረዋል። አስቴር ምስጋናው አጠር ያለ ዘገባ አላት። የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ዛሬ ለአሜሪካ ድምጽ እንደተናገሩት የኢትዮጵያ መንግስት የአንድ ወገን የተኩስ አቁም በማወጅ ወታደሮቹን ካስወጣ በኋላም ህወሓት ወደ አማራ ክልል ዘልቆ በመግባት በአዋሳኝ አካባቢዎች ባሉ ቦታዎች ጥቃት ሰንዝሯል። ህወሓት በተቆጣጠረባቸው የአማራ ክልል አካባቢዎች ወጣቱን እየገደለና እየዘረፈ ይገኛልም ሲሉ አክለዋል። ይህንን በመፍራት በተለይ በቆቦና ሌሎች አዋሳኝ አካባቢዎች ከ200,000 በላይ ሰዎች ተፈናቅለዋል ብለዋል። ከተኩስ አቁሙ በኋላ አማራ ክልልን ከወረረ በኋላ ያለውን ነው እያወራ ያለው። በአሸባሪው ህወሓት ምክንያት በክልላችን ከ200,000 በላይ ተፈናቃዮች አሉ። እነዚህ ተፈናቃዮች አሁን በጣም በችግር ነው የሚገኙት። በአጎራባች ወረዳዎች እና ወደ ተለያየ አካባቢ ሸሽተው ሜዳ ላይ ነው ያሉት። የምንገኝበት ወቅት ደግሞ ክረምት ነው። በእጅጉ ከባድ ጫና ውስጥ ነው ያለ ነው ማለት ነው። በተለይ በራያ አካባቢ ብቻ ያለው ተፈናቃይ ወደ 150,000 ነው የሚደርሰው። በሌላው ግንባርም ደግሞ የተፈናቀሉትን ጨምሮ ወደ 200,000 በላይ ይደርሳሉ እና በዋናነት ትልቁ ተፈናቃይ ያለው በራያ ግንባር በኩል ስለሆነ ይሄን ዓለም አቀፉ ማህበረሰብ ቦታው ድረስ ሂዶ ማየት ይችላል። እየሆነ ያለው ለዚህ መድረስ መቻል አለበት። በተለይ ድርጊቱን ማውገዝ አለበት። አልቆመም እኮ አሁንም እያፈናቀለ ነው። አቶ ግዛቸው አያይዘው ማንነትን መሰረት ባደረገ ጥቃትና በተፈጥሮ አደጋ ጭምር የተፈናቀሉ ወደ 500,000 የሚጠጉ ዜጎች በክልሉ እንደሚገኙ አስረድተዋል። ዓለም አቀፉ ማህበረሰብ ግን ለእነዚህ ተፈናቃዮች የአስቸኳይ ጊዜ የምግብ እርዳታ በማቅረቡ ሂደት ምንም አይነት ተሳትፎ እያደረገ አለመሆኑን በመጥቀስ ወቅሰዋል ቃል አቀባዩ። ይሄ ሁሉ ሲሆን እንግዲህ በራሳችን አቅም እነዚህን ሰዎች የማህበረሰቡ እና ባለን አቅም ለመደገፍ እየሞከርን ነው ያለ ነው። በጣም አንድ ትዝብት ግን ምናልባትም ዓለም አቀፉ ማህበረሰብ እና አንዳንድ ተቋማት ምን ያህል ነው ሎጂስቲክስ የሚሰሩት የሚለውን በጣም ግምት ውስጥ የሚያስገባ እና ግልጽ አድሎም ጭምር ያለው እንደሆነ የምንረዳው ስለሆነ እኔ ዓለም አቀፉ ማህበረሰብ ይሄን በተገቢው መንገድ መኮንን አለበት። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ ባለፈው ሰሞን በትዊተር ገጻቸው ባሰፈሩት ጽሁፍ የፌዴራል መንግስቱንና የአማራ ክልል ባለስልጣናት አመራር ተችተው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮች ወደ የመጡበት መመለሳችንን እንቀጥላለን ሲሉም አክለዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። ወታደራዊ ግጭት ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር 75,000 እንደደረሰ የክልሉ የአደጋ መከላከልና ምግብ ዋስትና ጽህፈት ቤት አስታወቀ። ችግሩ የሚቀጥል ከሆነና በፍጥነት መቀልበስ ካልተቻለ ከግማሽ ሚሊዮን የሚልቅ የክልሉ ህዝብ ለሰብአዊ ቀውስ ይዳረጋል የሚል ስጋት አለው ጽህፈት ቤቱ። መስፍን አራጌ ተከታዩን ዘገባ አድርሶናል።
በአፋር ክልል ዞን 4 ፈንቲ ራሱ አካባቢ ከህዋት ጋር የተካሄደ ነው የተባለው ወታደራዊ ግጭት ሳምንት ያለፈው ሲሆን እስካሁን ከ6 ወረዳዎች 75000 የሚደርሱ ሰዎች መፈናቀላቸውና የክልሉ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ መሐመድ ሁሴን ለአሜሪካ ድምጽ ሬዲዮ አስረዱት። ፈንቲ ራሱ ወይም ዞን 4 በተለምዶ የሚባለው ዞን 4 ወረዳ ሙሉ ለሙሉ አንድ ወረዳ በክፍል የተፈናቀለበት ሁኔታ አለ። 6ኛ ደግሞ የጭፍራ ወረዳ ክፍል ቀበሌዎች ደግሞ እንደሆነ የተፈናቀለ ቁጥር ያለበት ወረዳ ነው። በአጠቃላይ ተፈናቃዮች ያሉበት ሁኔታ ነው ያለው። በቁጥር ከተገለጹት ተፈናቃዮች ባለፈ ግጭቱ ባለባቸው አካባቢዎች ያሉት የክልሉ ነዋሪዎች በምን ይዞታ ላይ እንደሚገኙ ማረጋገጫ ለመገኘቱም እንደሚያሳስበው ነው ጽህፈት ቤቱ የገለጸው። ይሁካው የተቆጣጠረባቸው አካባቢ ያሉ ማህበረሰቦች እስካሁን መንግስት መድረስ አልቻለም። እነሱ ያሉበት ሁኔታ ለማወቅ በጣም ተቸግረናል። ሁለተኛ ደግሞ በየጫካው በየቅሱ ተበትኖ ራሱን ደብቆ የጠፉ ሰዎችም አሉ። በሶስተኛ ደረጃ ደግሞ አምልጠው ወደ መጠለያ ካምፕ መውጣት ይቻሉ በርካታ ቁጥር ያለው ማህበረሰብ ከጎዲና ጋሊኮም በሚባል አካባቢ እንዲሁም ድግድጋ በሚባል የቴሪር ቀበሌ ላይ፣ በአውራ በኩል ደግሞ ሲዶ ሐመሊፍና አድኮማ በሚባል አካባቢ ላይ የሰፈሩ እንዲሁም ከውዋና አውራ እንዲሁም ክፍል ጭፍራ ተፈናቀሉ ደግሞ ጭፍራ ከተማ አካባቢ ደግሞ እንዲሁ ተፈናቅለው የሚገኙ ማህበረሰቦች መኖራቸውን ማረጋገጥ ይችላል። ተደራራቢ በሆነው ሰው ሰራሽና የተፈጥሮ አደጋ ምክንያት በሰብአዊ እርዳታው ላይ ጫና መፈጠሩን ኃላፊው አልጠበቁም። እስካሁን በክልሉ መንግስት በኩል በተለይ እኔ በሚመራው ጽህፈት ቤት በኩል በነበረን አቅም ከአሁን በፊት በተለያየ አደጋ የሚጠቃ ክልል መሆኑ ይታወቃል። የጎርፍም ስጋት፣ የግጭት ሳምን፣ የሌላ ከአፈር ሒሳ ጋር የተያዘ ግጭትም አክቲቭ የሆነበት አካባቢ ነበረ። እንዲሁም የድርቅ ችግርም እኛ ጋር የቆየ ስለሆነ በጣም ተደራራቢ የሆነ የተፈጥሮና ሰው ሰራሽ አደጋ ሰለባ የሆኑ ማህበረሰቦች እርዳታ የምናጠርበት ሁኔታ ነበረ። ስለዚህ ጫና በጣም ከፍተኛ የነበረበት ሁኔታ ላይ ተደራቢ ደግሞ ይህንን ችግር ሲከሰት መጋዘን ላይ የነበረን ሪሶርስ በ24 ሰዓት ውስጥ ለመንቀሳቀስ በአቅማችን ሞክረናል። ስለዚህ ለጊዜው እስከ 1000 ያህል ሰው ለመርዳት የቻልንበት ሁኔታ ነበረ። ይህንን ስለሆነ ደግሞ የፌደራል መንግስት ያለውን ሀብት ተሰርሶ እስካሁን ለአንድ ለ30000 የሚሆን ምግብ የላከበት ሁኔታ ነው ያለው። እስክን ማድረስ ባለበት አካባቢ ላይ ለማድረስ እየተሞከረ ያለበት ሁኔታ አለ። ለተፈናቃዮቹ ምግብ የማቅረብ ኃላፊነት ያለበት መንግስት ነው የሚሉት አቶ መሐመድ በአካባቢያቸው የሚገኙ ዓለም አቀፍ የግብረሰናይ ድርጅቶች በሰብአዊ ተራድኦ ስራው ላይ እንዲሳተፉ ጥረት እየተደረገ መሆኑን ጠቅሰዋል። ከአደጋ ስጋት ስራ አመራር ኮሚሽን ጋር በመነጋገር በተለይ በስድስት ወረዳ ላሉት ተፈናቃይ ለ75000 ተፈናቃይ የዓለም ምግብ ፕሮግራም ምግብ ለሶስት ተከታታይ ወር እንዲያቀርብ የስምምነት አቅጣጫ ተሰጥተው በፌደራል መንግስት በኩል ፈቃድ አግኝተው እኛ ደግሞ ከነሱ ጋር ስምምነት ተፈራርመን ወደ ስራ ተገብተዋል። ትናንትና ጀምሮ ደግሞ ምግብ ማጓጓዝ ጀምረዋል። አካባቢያቸው የሚገኙት የዓለም አቀፍ ተራድኦ ማህበራት ወይም ደግሞ ድርጅቶች ችግሩ ከደረሰ እንግዲህ ከሳምንት በላይ ከሆነው አልዘገዩም ወይ ምላሽ ለመስጠት? መዘገየትም ብቻ ሳይሆን አንዳንዴ ከመዘገየት በላይ መገለጽ ከቻለ እሱ ይታያል። ነገር ግን ይህንን ለመቅረፍ ደግሞ ለእነሱ ያለውን ነባራዊ ሁኔታ ባለን የጋራ ፎረም መሰረት ሪፖርት በማቅረብ ያለውን ችግር፣ ክፍተት፣ አስቸኳይ የማህበረሰብ ፍላጎት ለይተን ለእነሱ የምናደርግበት ሁኔታ ነው ያለው። ስለዚህ ሀብትን ከመፈላለግ ሪሶርስን ከማምጣት አንጻር መዘገየቶች በትክክል እየታዩ ነው። በአካባቢው የሚገኙ ግብረሰናይ ድርጅቶችም ለተፈናቃዮቹ ድጋፍ መጀመራቸው ታውቋል። ለምሳሌ የአፋር ልማት ማህበር ለ100 ለሚሆን ተፈናቃዮች መጠለያ፣ ምግብ ያቀረበት ሁኔታ ነው ያለው። እንዲሁም ተመሳሳይ ደግሞ የአፋር አርብቶ አደር ማህበረሰብ ልማት ማህበር የሚባል አብዳ ተብሎ የሚጠራ ሎካል እንዲሁ አለ። እሱም ደግሞ አቅሙን አንቀሳቅሶ እስካሁን የተወሰኑ መርዳት ስራ እየሰራ ነው። በአጠቃላይ ግን መጠለያና የቤት ቁሳቁሱን በተመለከተ የዓለም አቀፍ ግዴታ ያለበት ኦርጋናይዜሽን ፎር ማይግሬሽን የሚባለውን IOM ኃላፊነት ወስዶ እየሰራ ይገኛል። የዓለም ቀይ መስቀል ማህበር ደግሞ ለ3000 ለሚሆን ቤተሰብ መጠለያና የቤት ቁሳቁስ ለማቅረብ ኃላፊነት ወስዶ ቦታው ድረስ በመሄድ በስራ ጥናት አካሂዷል። አሁን ደግሞ ስካሪ ባለው ለእነዚህ ማህበረሰቦች መጠለያና የቤት ቁሳቁስ የሚያቀርቡበት አቅጣጫ ተሰጥቶ ስምምነት ተፈርሞ እንቅስቃሴ ላይ ናቸው። ችግሩ የሚቀጥል ከሆነና በፍጥነት መቀልበስ ካልተቻለ ከግማሽ ሚሊዮን የሚልቅ የክልሉ ህዝብ በተመሳሳይ የሰብአዊ ቀውስ ስጋት ውስጥ ይወድቃል ነው ያሉት አቶ መሐመድ። የህወሓት ቃል አቀባይ ጌታቸው ረዳ ሰሞኑን ለአጃንስ ፍራንስ ፕሬስ በሰጡት መግለጫ ከኦሮሚያ ክልል የመጡና አፋር ላይ በነበሩ የኦሮሞ ታጣቂዎች
ኃይሎች ላይ የተመጠነ ሲሉ የገለጹትን ጥቃት መፈጸማቸውን አምነው ነበር። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አወል አርባ በበኩላቸው አንዳንድ ሰዎች ወረራ የተፈጸመብን ከኦሮሚያ ክልል የመጡ ሰራዊቶችን በመቀበላችን ነው ብለው ያምናሉ። ይህ ግን ስህተት ነው። እውነቱ እኛን ከኢትዮጵያ ባህል ለመነጠል ታስቦ የተፈጸመ ነው ማለታቸውን ኤፍፒ ማስነበቡ ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን